የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ሰፋ ይባላል። በዚህ በጊናገር ደብረሲና ቅዱስ እግዚአብሔር አብና ሐመረኖህ ክርስቶስ ሳምራ ሰበካ ጉባኤ ምክትል ሰብሳቢ ነኝ። የቤተ ክርስቲያን እንግዲህ ካሁን ቀደም እዚህ ቦታ ጋር የግለሰቦች ቤት ነበረ። እነዚህ የግለሰቦች ቤትና አንድ ስዕል አድኖ ነበረች፣ የስዕል ቤት። እቺ የስዕል ቤት እዛ ጋራው ላይ ተረተሩ ላይ ነበረ። ይሄ ስዕል ቤት ከጣሊያን ጊዜ አንስቶ ታቦቶች የሚደበቁበት አባቶች ደብቀው የሚያስቀምጡበት እንደነበረ ይናገራል። ከዚያ ያም ዋሻ ነገር ስለነበረው በዋሻውም ውስጥ የተለያዩ ጽላቶችም እንደነበሩ ይነግሩናል። እዛ ያው እኛ ስንደርስ በየወሩ ይታጠናል። ይሄ በነበረበት ይህን አይተው ሊቀ ትጉሃን ባታዊ ገብረ መስቀል እዚህ ያው ተወላጅ ናቸው ያውቁት ስለነበረም እዚህ ቦታ ጋር ክርስቶስ ሳምራን ተክላለሁ ብሎ አምጥተው በአጭር ጊዜ ህብረተሰቡ ምንም የሚያሳተፉን ነገር የለ፣ እሳቸው ናቸው እዚህ ቦታ ላይ ያሰሩት። የቤተ ክርስቲያኑን እዚህ የነበረው ቤተ ክርስቲያን አሁን ላለው ህዝብ ለተገልጋው በጣም ጠባብ ስለሆነና ስለተቸገርን አሁን በአዲስ መስራት አለብን ብለን የህዝብ ቁጥራችን ስለጨመረ መስራት አለብን ብለን ህዝብ አወያይተን አሁን መሰራት አለበት ብሏል። አሁንም እንዲሰራ እሳቸውን ነው እኛ አባታችን እንሰራዋለን እናንተ ተተባበራችሁ አሉን፣ እኛም እንተባበራለን እንሰራለን ብለን የአካባቢው ተወላጅም በዋነኛ ደረጃ ሊቀ ትጉሃን ባታዊ ገብረ መስቀል ናቸው እየሰሩልን ይህን ፌሮውንም ምኑንም የሰጡን። በእሳቸው አማካኝነት እንግዲህ የመጀመሪያ ደረጃው የመሰረቱ ስራ ተሰርቷል። እንግዲህ ይህን የመሰረቱ ስራ ሲሰራ ከልኬታው አንስቼ እዚሁ አልተለየሁም። እኔም አሁንም ባለበት ደረጃ ላይ አብረን እየሰራን ያለ ነው፣ ወደፊትም እንቀጥላለን ብለን ነው የምናስበው። ስሜ ሊቀ ካህና ጌታነህ ተክለማርያም እባላለሁ። የአሳግርት ወረዳ ቤተ ክህነት ስራ አስኪያጅ ነኝ። ብፁዕ አባታችን አቡነ ኤፍሬም በረከታቸው ይደርብንና እንደገና ተደራቢ ስራ በልቅናም ሰጥተውኝ አንድ አመት ከሰባት ወር ይህን ቤተ ክርስቲያን መርቼ ስራ አስጀምሬ መሬቱን ከመዘጋጃዎችና ከሚመለከታቸው የመንግስት አካላት ጋር በመነጋገር ግቢውን አስደልድለን ለዛሬው እዚህ ይህንን የምታዩትን ከመሬት በላይ የሚወጣውን እንትን አድርሰናል ማለት ነው። ስራው ሲጀመር ዘግይቶ ነው የተጀመረው። ነገር ግን አባቶች ብትዘገይም የሚቀድም የለም እንደሚባለው ሁሉ ሶስት ወር ባልሞላው ውስጥ የሶስት አመት ስራ ነው የተሰራው። ይሄ ስራ ሲሰራ በእውነቱ በሰው እጅና በሰው ሀብት ብቻ ተሰራ የሚል ግምት የለኝም። ምክንያቱም እሱ እግዚአብሔር ራሱ አለበት ብዬ ነው የምለው። የተቆፈረው ጉድጓድ፣ የተደለደለው ድልድል፣ እንደገና በዛሬ ንብረቱ ማቴሪያሉ እጅግ በጣም ዋጋው ሰማይ በሆነበት በናረበት ጊዜ እኔ ጎንጆ ስወጣ አንበጣ ከጎሬው ሲወጣ እንዲሉ አበው በእንደዚህ አይነት ጊዜ ላይ እጅግ በፈጣን ሁኔታ እየሄደ ነው ያለው። በዚህ ከቀጠለ በቅርብ ጊዜ ያልቃል ብዬ በሙሉ ተስፋ እተማመናለሁ። ይህንንም ያደረጉት እንደዚህ ያፋጠኑት ምእመናን እግዚአብሔር አምላክ ይጠብቃቸው፣ በጀመሩት ያስፈጽማቸው ማለት እፈልጋለሁ። ከዚህ በመቀጠል የቤተ ክርስቲያናችን ስራ እንግዲህ የመሰረት ድንጋያችን ተቀመጠ ወደ አምስት ዓመት ሆኖታል። በ2009 ነው ነግን እግዚአብሔር ስላልፈቀደ እስካሁን ቆይቶ ዛሬ እግዚአብሔር በመፍቀዱ ግን በዚህ በ2014 ዓመተ ምህረት የካቲት 10 ቀን ነው መሰረት ቁፋሮ የጀመርነው። የካቲት 10 ቀን ጀምረን እንግዲህ እንደምታዩት ይሄ መሰረት በሙሉ ወጥቷል። መሰረቱ ስለወጣ በእውነት ትልቅ ደስታ ላይ ነው ያለ ነው። የወደፊቱም እንደዚሁ ይቀጥላል ብለን እንመኛለን፣ እንደሚቀጥል እንተማመናለን። ድር ቢያብር አንበሳ ያስር ነው። አንድ ሰው ብቻውን አንድ ነው። አንድ ድርም ቢያስፈልግ ንፋስ ይበጥሳታል። ህብረቱ ታለ ግን ድሩ አንበሳ ያስራል። እኛም ትብብሩ ካለ፣ አንድነቱ ካለ፣ ፍቅሩ ካለ ይህም ቤተ ክርስቲያን ቀርቶ ሌላም መገንባት እንችላለን። እንደው የታሪክ ተወቃሽ አላድርጋቸው እንጂ የሀገር ታላቅ ሀገር ነው። ታላቅ ሀገርነቱን ለማሳያ ያህል
ተቀብሮ ኖረ እንጂ እነ ክቡር ተክለ ጻድቅ መኩሪያ የኢትዮጵያን ታሪክ ሲጽፉ ስለዚህ አካባቢ ምንም ያሉት ነገር የለም። እንደ ተለቅነቱ እነ ራስ አበበ አረጋይ ተዋግተው ጣሊያንን ድል ያደረጉበት እነ አለቃ ታምር በዚህ ቦታ ላይ 46 ጽላት የየወረዳው ሰብስበው እዚህ አስቀመጡበት በፈቃደ እግዚአብሔርም ይሄ ቤተ ክርስቲያን የተፈጸመበት ሲሆን ይሄን የሚያውቁ በመላው ዓለም በሀገር ውስጥም ከሀገር ውጭም ያሉ የተበተኑ ብዙ ሊቃውንት አሉ። ዝም ብለው ከሚያው የሀገራቸውን ታሪክ መተው እየተባበሩ በጋራ ጨምቀው ሰንደው አውጥተው የሀገሩን ታሪክ ቢያወጡት እንደና በየገዳም መድኃኔዓለም ያለ የዋልድባ ገዳም መስራች ሆኖ ያለ ዛሬ ዝም ብሎ ቀደምትን ይድረ ወቀደምትን ይከውኑ ድረ ሆኖ ቀርቷል። ምንም ታሪክ እንደሌለ ሆኖ ማለት ነው። ስለዚህ በመላው ዓለም ያሉ ሊቃውንት የተማሩ ምሁራን የታሪክ ምሁራን የሀገሩን ታሪክ የሚያውቁ ሰዎች ቢመጡ በስራው ላይ ቢሳተፉ አገሩ ይቻ አካባቢዋ ገብስ አብቃይ ናት። በረከተ እግዚአብሔር ያደረባት ሰው ለመስራት ብዙ ፍላጎት አለው፣ ግን የሀብት እጥረት አለበት። ይሄን የሀብት እጥረቱን ከጎኑ ቆመው አግዘውት ቤተ ክርስቲያኑን ለፍጻሜ ቢያደርሱ የሀገሪቱንም ታሪክ እንደሌላ ሀገር እንደሌላ ክልል እንደሌላ መንደር እንደምንም ብለው ቢጽፈው ቢያስተዋውቁት ጥሩ ነው ማለት እፈልጋለሁ። ስሜ አበበ ደስታ ይባላል። የቅድስት አምሮኖ ክርስቶስ ሳምራ ቤተ ክርስቲያን ህንጻ ሰሪ ኮሚቴ ሰብሳቢ ሊቀመንበር ነኝ። ዋናው ግን ጊናገር በጊናገር ህዝብ የማይበገረው ፌሮ ነው። ይሄንን ለሚመለከታቸው ለክርስቶስ ሳምራ ወዳጆች፣ ለክርስቶስ ሳምራ ቤተሰቦች፣ ለአቡነ ተክለ ሃይማኖት ቤተሰቦች እንድታሳስቡልን አደራ ያጥብቅ ነው። ይህን ታገኘን ፌሮ ተመጣልን፣ ሌላውን በምንም ብለን በምን አሟልተን እንደምንቀጥል እተማመናለሁ። የዝችን የጊናገር አመረንወህ ቅድስት ክርስቶስ ሰምራ መሰረቷን አስቀምጠው ስሟን ሰይመው ለዛሬው በዓል ግንቦት 24 ቀን እንዲከበር ያደረጉልን ብፁዕ አባታችን አቡነ ኤፍሬም በአብርሃም እቅፍ ያሳርፍልን ብላችሁ እግዚአብሔርን አመስግኑላቸው። ክርስቶስ ሰምራ ስትታሰብ የዝች ቦታ ክብር ሲታሰብ አባታችን አቡነ ኤፍሬም ይታሰባሉ። በአሁኑ ሰዓት ደግሞ ብፁዕ አባታችን አቡነ ቀለሚንጦስ በዚህ ቦታ ላይ መጥተው የቤተ ክርስቲያኑን መሰረት አስቀምጠው አሁንም ያለውን የሥራ ሂደት ከብላን ፈቃድ ጀምሮ እስከ ጠቅላይ ቤተ ክህነት ሊወጣ ሊደረግ ሊፈቀድ የሚገባውን አስተካክለው ተፈቅዶ ሥራውን ያጀመሩት ብፁዕ አባታችን አቡነ ቀለሚንጦስ የሰሜን ሸዋ ደብረ ብርሃን ሀገረ ስብከት ሊቀ ጳጳስ ናቸው። በአፍሪካ፣ በአውሮፓ፣ በአሜሪካ፣ በካናዳ፣ በአረብ አገሮች ለምትገኙ ሁሉ በመላው ዓለም ላላችሁ ፊትለፊት እስክሪኑ ላይ የጻፍንላችሁ 4 የባንክ ቁጥሮች አሉ። ስሙንና 4 የባንክ ቁጥሮች ፍለፊት ስክሪኑ ላይ ጽፈናል። የንግድ ባንክ፣ አቢሲኒያ ባንክ ባንኮችን አስቀምጠናል። ይህ ለሚሰራው አዲስ ለሚታነጸውና ለተጀመረው አሁንም ምታዩት በትንሽ መቃኞ ውስጥ በዚህ በምታዩት በትንሿ መቃኞ ውስጥ ነው የሚገኘው። አሁን ይህ ህዝቡ ዙሪያውን የቆመበት ቦታ ላይ እነዚህ ኮለኖቹ የምታዩቸው 52 ኮለኖች ቆመዋል። ደስ ይበላችሁ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዳቢሎስን ማርልኝ ብላ የለመነችው ድስት ክርስቶስ ሰምራ ሀገር ቡልጋዬ ነው። ደስ ይበላችሁ፣ እግዚአብሔር ይመስገን እና እግዚአብሔርን አመስግኑ በእውነት። አዎ፣ ስለዚህ ሁላችሁም በመላው ዓለም ሆናችሁ ይህንን ድምፅ የምትሰሙ ይህንንም መልእክት የምታዳምጡና የምታዩ በስክሪኑ ላይ በተቀመጠላችሁ የባንክ ሂሳብ ቁጥር መጠቀም ትችላላችሁ።